አቶ ቀጀላ እርሶ ጋር ለምጣና ተመሳሳይ ነገር ነው ማነሳው። አንደኛ በምርጫ ቦርድ ተመዝግባችኋል የሚል ነው። ከዛ በፊት ግን ቅድም ያልቋጨ ነው አለን እና እርሶ ጀመረንና እንግዲህ በሰላማዊ መንገድ ለመታገል ስትገቡ ምቹ ሁኔታ ተፈጥሯል እንደው እንዳል ደግሞ ቅድም ያልኩት ባልኩት አግባብ ይታይልኝና፣ ሌላው ነገር ግን ምንድነው ፈቺ አስፈቺ የሚለውን ቋንቋ እንደው በጣም ቋንቋውን ባንመነዝረውና እንዲህ ቀጥታ መንግስት አስፈቺ ነው በቃ ሊሆን የሚችለው አንድ ሀገር ውስጥ በየትኛውም የዓለማችን ክፍል ላይ ሁለት የታጠቀ ክፍል ሊኖረው አይችልም። ፎር ዛት ማተር ኢህአዲግም መሳሪያ ሊኖረው አይችልም። ህገ መንግስቱ ይሄን ያደርጋል እና የኢትዮጵያ መንግስት ታጣቂ ነው፣ ሀገሪቱን ይጠብቃል በተለያየ መንገድ ማለት ነው። የኦሮሞ ነጻነት ግንባር ወደ ሀገር ውስጥ ሲገባ ወይ ካልሆነ አልተመቸኝም ካለ እዛው መቅረትና እጣ ፈንታውን መወሰን ነው። ኢትዮጵያ ውስጥ ከገባ በኋላ ባይሆን ሊሆን የሚችለው ወታደሮቼ ምን ይሆኑ፣ ቀጣይ እጣ ፈንታቸው ምንድን ነው ሊሆን የሚችለው፣ አደራጅልኝ፣ በመከላከያ የሚገባውን በኦሮሚያ ፖሊስ የሚገባውን እንደ የአቅራቢያው ማድረግ አልነበረም ወይ? እሱ ነገር ምን ላይ ደርሶ ነው? እሱ ላይ ቅድም እንዳልኩ በስምምነት ተስማምተን ነው ወደ ሀገር ውስጥ የገባ ነው። የኦሮሞ ነጻነት ግንባር ለብቻው እንደ ድርጅት የታጠቀ ሰራዊት ይዞ መቆየት አለበት የሚል አቋም የለንም። የተስማማንበት ስለ ሰራዊቱ እንደዚህ አይነት ሁኔታ ሲፈጠር ኢንተርናሽናልም አግባቦች አሉት። ዲሞቢላይዜሽን፣ ኢንቴግሬሽን የሚባሉ ስታንዳርድስ አሉ። የእኛም ስምምነት ከዛ ያራቀ አይደለም። ኢንቴግሬት ማድረግ ነው። ይህንን አርሚ ዝም ብሎ መበተን ዲስአርማመንት አይደለም። ዲሞቢላይዜሽን እና ኢንቴግሬሽን ነው። እና እነዚህ ሰዎች ወይንም የሰራዊቱ አባላት ነገም ታጣቂዎች ናቸው። ከአንድ አትሞስፌር ከአንድ ሁኔታ ወደ ሌላ ሁኔታ ተዛወሩ እንጂ ነገ ሲቪሎች ይሆናሉ ማለት አይደለም። ወይ የፖሊስ ሰራዊት አባል ይሆናሉ፣ ይታጠቃሉ፣ የጸጥታ ኃይል አካል ይሆናሉ፣ የመከላከያ ሰራዊት አባላት ሊሆኑ ይችላሉ። ለምን ማስፈታት የሂዩሚሌሽን ቋንቋ ለምን ይጠቀማሉ ነው። ብዙ ሰዎች በዚህ ጉዳይ ኮንፊውዝድ ሆነው አለ ማለት ፈልጌ ነው። እንደው አቶ ቀጀላ ይቅርታ አድርጉልኝና አንድ ነገር ላንሳ። የኦሮሞ ነጻነት ግንባር እንደ ድርጅት ማለት ነው አንዳንድ እውነታዎችን መቀበል የግድ አይሆንበትም ለህዝብ ጥቅም ሲባል? ለምሳሌ የኦሮሞ ነጻነት ግንባር ወታደሮች በኦሮሚያ ፖሊስ ውስጥ ቢታቀፉ ኖሞር እኮ በቃ ከእንግዲህ የኦነግ ወታደሮች እኮ አይደሉም፣ የኦሮሚያ ፖሊስ ናቸው። መከላከያ ውስጥም ከገቡ የኢትዮጵያ ወታደሮች ናቸው እንጂ ከእንግዲህ የኦነግ ምናን የሚባል ኦነግማ በቃ ፈቶ እኮ ማለት ሰላማዊ በመሆነ መንገድ በድምፅ ሊያሸንፍ በኦሮሞ ህዝብ ስልጣን ለመንጠቅ ነው ቁጭ ብሎ ያለው አይደለ? ስለዚህ ይሄ እውነታን እንደ ሂዩሚሌቴሽን እንደ መዋረድ ለምን ድርጅቱ ቆጠረ? ለሰፊው የኦሮሞ ህዝብ ሲባል ቢያስፈታም የነ ዶክተር አብይ አህመድ እኮ መንግስት ነው አይደለ የሚያስፈታው? ለውጥ አመጣ የሚባለው መንግስት አንዳንዴ እውነት ነጻ አርነት አያወጣም፣ ነጻ አያወጣም። እውነት እስቲ እንዴት ያወጣል? አንድ ቃል እየተናገርን እኮ ነው። ወደ መከላከያ ሰራዊት መቀላቀል፣ ወደ ኦሮሚያ ፖሊስ መቀላቀል ማለት ትጥቅ መፍታት ማለት አይደለም። ትጥቅ መፍታት ማለት አይደለም። ዞሮ ዞሮ ታጣቂዎች ናቸው እነዚህ ሰዎች። አሁን ትርጉም ምንድን ነው የተሰጠው ትርጉም? ይበተናል። ልክ እንደሚበተን ወደ የቤቱ ዝም ብሎ ሜዳ ላይ መሳሪያ አምጣ ተብሎ ተሰልፎ መሳሪያ ያስረክቦ ልክ እንደ ምርኮኛ የሚበተን አይነት እንደዚህ ተደርጎ ነው የሚነገረው ሚዲያ ላይ። እንደዚህ ሲነገር ፊሊንጎች ይፈጥራሉ፣ የማይፈለግ ስሜቶች ይፈጥራሉ። እንደዚህ አይነት ነገር ስምምነቱ እንደዛ አይደለም። እነዚህ ሰዎች ኢንቴግሬትድ ይሆናሉ። ዲሞቢላይዝድ ነው፣ ኢንቴግሬትድ ይሆናሉ በየሙያቸው በየችሎታቸው። ይህንን ተግባራዊ ማድረግና አፈጻጸሙ ላይ ችግር አለ። በጣም ጥሩ ነው። ያውን ቅድም ያሉት እንግዲህ ዲስአርማመንት፣ ዲሞቢላይዝ እና ሪኢንቴግሬሽን ዲዲአር የምንላቸው ነገሮች ምናልባት እንደው በኢትዮጵያም ብቻ አይደለም በተለያዩ የአፍሪካ ሀገሮችም እንዲህ አይነት ነገሮች ተደርጓል። ይሄን ለማድረግ መንግስት ዳተኛ ሆኗል ብሎ ያምናል የኦሮሞ ነጻነት ግንባር? አዎ፣ ምክንያቱም ሁሉንም እንኳ ባልል ስንነጋገር በተለይ የኦሮሚያ ክልላዊ መንግስት እና ፕሬዚደንት ለማ ኢንቴግሬሽኑ ላይ ምንም እንትን ያላቸው አይመስለኝም።
ምክንያቱም ሆነስትሊ ነበር በሆነስት በተማምነን ነው ይሄን ስናደርግ። በማይከላይ መንግስት ደረጃ በፌደራል ደረጃ ግን ብዙ አይታይም። አንድ ሐሳብ ላንሳና ይቅርታ እንግዲህ ይመጣለው የአሁን ከ በመጀመሪያ ደረጃ የኦሮሞ ነጻነት ግንባር ከኦሮሞ ተወላጆች ውጪ ሌላ ወታደሮች ነበሩት እንደው ግልጽ ለማድረግ? አልፎ አልፎ የሌሎች አካባቢዎች ሌሎች አካባቢ በተለይ ከ91 በፊት በብዛት አሁን በጣም ጥቂት አንድ ለሶስት ብናገኝ ነው ከደቡብ በብዛት በተለይ አንድ ከደቡብ ብሔር ብሔረሰቦች አካባቢ የኦሮሞኛን ቋንቋም መናገር የሚችል ከሰሜኑ ክፍል እስከማውቀው ድረስ እኔ የኦሮሞ ነጻነት ሰራዊት አባል አላየሁም። እሺ አመሰግናለሁ። አቶ አሚን እርሱ ጋራ ልምጣና እንግዲህ ብዙ የተነሱ ሐሳቦች አሉ። እዚ የተነሱ ሐሳብ ላይ እስቲ ማለት የሚፈልጉት ነገር ለስማ። አንደኛ ወንድሜ ቀጀላ በሚለው በብዙ ፖይንቶች አልስማማ። የኦሮሞ ህዝብ ከኦሮሞ ነጻነት ግንባርም በላይ ነው። የኦሮሞ ህዝብ ኢንትረስትም ከፖለቲካ ድርጅቶች አላማ ወይም ደግሞ ግብ ይበለጠ ነው። የኛ ኢንትረስት ማለትም የኦሮሞ ህዝብ ኢንትረስት የሚጠበቅ ከሆነ የፖለቲካ አመለካከታችን እንኳ ግብታዊ ባናረግም ድላችን ተጠናቀቀ ብለን ነው የምንገምተው። አሁን ወንድሜ እንዳለው ይፍቱ አይፈቱ የፓርቲያችንን ስም ወይ ደግሞ የሂሙሌሽን ጋር ብቻ አገናኘ ነው እንጂ በህዝባችን ላይ እየደረሰ ያለውን በዌስት በኩል እየደረሰ ያለውን ችግርና ሰቆቃ እንኳ ከግምት ውስጥ አላስገባንም ማለት ነው። ከድርጅታችን የሂሙሌሽን አላማ ጋር ብቻ ነው ያያዝ ነው እንጂ ህዝባችን ላይ እየደረሰ ያለው ስርዓት አልብኝነት ሰፍኖ ዝርፊያ ሁሉ የሚደረግበትን አገር እያየን አይደለም ማለት ነው። በሌላ መንገድ ማን ነው ከማን ነው የሚፈታው? ኦኬ በፕሬዝዳንት ለማና በወንድሜ በጃል ዳውድ ማከል ምንድነው ልዩነቱ? ለማን የማይቆረቆረው ጃል ዳውድን የሚቆረቆረው ስለ ኦሮሞነት ምን አለ? ይሄንን ግንዛቤ ውስጥ በማስገባት ለማ እየሰራባቸው ያለው ፕሬዝዳንት ለማ እየሰራበት ያለው አላማ የኦሮሞን ህዝብ ነጻነት በየት በኩል አጓደለው በየት በኩል የኦሮሞን ህዝብ ትግል እያጓደለው ነው ከሚለው ያችን መስመር ብቻ ማየቱን ትተን ከፖለቲካ አላማችን ጋር ብቻ ከፖለቲካ ስማችን ጋር ብቻ የምናያይዘው ጉዳይ በጣም ያሳዝነኛል። ምክንያቱም አላማችን ይሄ አልነበረም። አላማችን የኦሮሞን ህዝብ ከአንድ ቦታ ለማድረስ ነው እንጂ ሚስተር ኤን ወይ ሚስተር ቢ ወይ ደሞ የዚህን ፖለቲካ ድርጅት ከዚህ እናደርሳለን ይምል አላማ ለዚህ አይደለም የታገልነው 30 አመት። አንተ አደረስክ ለማ ከግብ አደረሰ ጃል ቀጀላ ካድ አደረሰ የምፈልገው ሁላችሁም ኦሮሞ ህዝቦች እስከሆናችሁ ድረስ ማንንም ያደርሰው ማንንም ቀድሞ እንድሜ እንዳለው ግቡን የኦሮሞ ህዝብን ያስገባው ወይም ሌሎች ህብረተሰቦችን ያስገባው ለኦሮሞ ህዝብ ጠቀሜታ አለው። ትላንት ከነበረበት መገደልና ከመታሰሩ አድኖናል። ዛሬ በዚህ ምክንያት የሚሰደድ ዜጋ የለም። በዚህ ምክንያት በእስር ቤት የሚሳቀቅ የኦነግ አባል ተብሎ የሚገረፍ የለም። ይሄ ነው ድላችን። ይሄንን ድል መቀበል እንዴት አቃተን? ከዚህ በላይ ምናልባት ብዙ ፍላጎቶች ሊኖሩን ይችላሉ። ግን ከማን ነው ማንን ተዋግተን ነው ያንን ትግል የምናመጣው ነው። ሌላው አንዳንድ ሁኔታዎችን እየዋጥን መሄን አለብን። ዶክተር አብይ ያለው በትክክልም ነው። አዎ ጠርተውን በክብር ኑ አብረን እንስራ ማናገር ላይ ብለው ነው የተጠራ ነው። እነሱ ናቸው ጠሩ። ኦፍ ኮርስ እነሱንም ለዛ ያደረሳቸው ትግሉ ነው፣ የቀሮ ትግል ነው። ግን የቀሮዎች ትግል መሪ ሆነው ቁጭ ብለዋል። የቀሮዎችን ትግል መስመር እንዲይዝ የአገሪቷን ፖለቲካ ትክክለኛ መንገድ እንዲይዝ አድርገውታል። አባይ ጸሐዬ ፕራይም ሚኒስተር ቢሆን እኮ እኛ ፕሮባብሊ ላንጠራ እንችላለን። እርስ በርሳችን በኦሮሞና በኦሮሞ መካከል ይሄ አጸያፊ አመለካከት ሳይሆን ኢቭን በኦሮሞና በአማራ በኦሮሞና በትግራይ በኦሮሞና በኦጋዴኑ መካከል ምን አይነት ፍቅር ምን አይነት ሰላም ምን አይነት አብሮ መኖርን እኛ ነበርን ማስቀመጥ የሚገባል። ምክንያቱም ትላንት በመከፋፈል ወያኔዎች በቀየሱት መከፋፈል ምን አይነት ችግር እንደተፈጠረ እቺ ሀገር ወደ ማትፈልግበት ጦርነት ልትገባ እንደነበር ያየነው ጉዳይ ነው። ስለዚህ ይሄንን ህዝብ ታንክስ ቱ ዚስ ሊደር ሂል ያረገ ነው ያዳነ ነው በህዝቦች ማከለ ያለውን መቃቃርን እየፈወሰው ነው። ይሄንን ሊደር ከጀርባው ቆመን
የሚጎሉበትን ቦታዎች እየሞላንለት ደግፈነው በጣም የሚያሳዝነው ዳሬ በእኛ ክልል ማለት ነው እና ቢይን ዳሬ ሌሎች ማህበረሰቦች ከአንድ የትላንትናው ጁንታ ከነበሩት ማፊያዎች ግሩፕ ሌላ የኢትዮጵያ ማህበረሰብ ተቀላላ የተቀበለው መሪ ነው። የአፍሪካ ማህበረሰብ እየተቀበለ ያለው መሪ ነው። እንዴት በእኛ አንድ ጥያቄ እንደ ማጠቃለ አንድ ላንሳሉትና እንግዲህ ለኦሮሞ ህዝብ ነጻነት ከአንድ ሴንቸሪ በላይ 100 አመት በላይ ትግል እንደነበረ ይታወቃል። ግን እንዲህ ከ40 አመት ያው እናንተ ያላችሁበት ድርጅት ኦነግን ስለሆነም ይመለከተው እስቲ ያኛውንና በዚህ በ8 ወር መካከለ የመጣው ለውጥ እስቲ ያነጻጽሩልኝ ነው የራሱ ሚና ቢኖረው ማለት ነው። እኛ ያደረግነው የ40 አመቱ ትግል የኦሮሞነትን ቤዝ እንትኑን አቆመናል። እነኛውን ቀይሮች የሚባሉት ችግኞች እኛንን አበቀልናቸው። እኛ ትላንት ያስቀመጥናት ዘር ነች ቀይሮን ያበቀለችው። ቀይሮ ደግሞ እነኚህን የመሰሉ ንቁ ሊደሮችን ፈጥሯል። ይሄንን ልሙጥን ተቀበለን መከተል ብቻ ነው። አመሰግናለሁ አቶ ቀጀላ ወደ እርሶ ልምጣና ቀደምም አንድ ጠይቄ ምናልባት ስላቋረጥኩት ሊሆን ይችላል አልመለሱልኝም። ምርጫ ቦርድ ተመዝግባቸዋል? ምርጫው ለመመዝገብ ጠይቀናል። በተለያየ ጊዜ ማመልከቻ አስገብተን እንደገና በአካልም የምርጫ ቦርድ ባለስልጣናትን አግኝተን አነጋግረን የአቃቤ ሕጉንም ኦፊስ ጎብኝተን እንዲመዘግቡን ማመልከቻ አስገብተናል። የተጠየቁ መስፈርቶች አሉ። በዛ በምርጫ ሕጉ መሰረት በተለይ ስለ ፓርቲዎች ምዝገባ አዋጅ 573 የሚለው ልክ ለአዲስ ፓርቲ የተሰራ ወይም የተደነገገ ህግ ነው። ያ እኛ ደግሞ አዲስ ፓርቲ አይደለንም፣ የነባር ፓርቲ ነን፣ የታወቀ ፓርቲ ነው። እንደዚሁ እውቅና ስጡን ተደራደር ነው የገባን ብለን ጠየቅ። አይደለም አዋጁ የወጣው እናንተ ከወጣችሁ በኋላ ነው፣ ህጉም የተደነገገው ከዛ በኋላ ነው፣ ሌሎችም የተመዘገቡት በዚሁ ስለሆነ ይህንን አሟልታችሁ ማቅረብ ይገባችኋል ብለው መለሱልን። በተጨማሪም ደግሞ ህጎቹ ሪቫይዝድ የሆኑ ነው፣ እየታዩ ነው፣ እየተከለሱ ነው። ምናልባት ይሄ ህግ ሲከለስ እነዚያ መስፈርቶች ሊነሱ ይችሉ ይሆናል። ያን 1 ወር 2 ወር እየጠበቅን ነው። ኦኬ። እንደው ምናልባት ከዚህ በፊት አቶ ቶሌራን የህዝብ ግንኙነት ኃላፊውን እዚያ አነጋግሬ ምርጫ ቦርዱ የሚጠይቀን የማይመጥነን ነገር ነው የሚል ነገር አንስተዋል። ከምን አንጻር ነው? አሁን ቅድም እርሶ ያነሱት እኛ አዲስ ፓርቲ አይደለንም፣ 84-85 ተገፍተን የወጣን ፓርቲ ነን የሚል ነገር አንስተዋል። እና እንደው ግን እንዲያጠራ አድርገው እንዲመልሱልኝ፣ አሁን የተወሰነ መለሳለስን እያየው ነው። ግን ቅድም አንድ ያነሳሁት ሀሳብ ነበረ፣ እንግዲህ ወደ ሀገር ውስጥ ገብቶ በሰፋው ምህዳር ውስጥ ለመንቀሳቀስ እንደው አሳሪ የሆኑ ህጎች እንኳ ቢኖሩ በዛ ውስጥ ስሙዝሊ አልፈን በሂደት ደግሞ እንዲቀየር እንታገላለን የሚልን ነገር አንስተን ነበር። እና እውነታውም እንደዚህ ይመስለኛል። ከዚህ አንጻር እንጠብቅ፣ ትመዘገባላችሁ ብለን እንጠብቅ። ባለው ህግ በጣም ፍላጎት አለን፣ ጥርጣሬ እንዳይገባቸው ህዝቡም ጥርጣሬ እንዳይገባው። ምርጫን ከኛ በላይ እኔ እንጃ ሁሉም የሚጠብቀው ነው፣ እኛ ደግሞ በጣም እንጠብቀዋለን። እንደው መልካም። ምናልባት ግን እንደው ያው ለተመልካች ያው እንግዲህ አንድም ይሄ መድረክ ለምርጫ ማን ምንድን ነው ምን ይመስላል አቋሙ ምንድን ነው የሚለውን እድል የምታገኙበት ነው። እና አንድ ነገር ግን ላንሳ። ማለት አሁን የኦሮሞ ህዝብ እንደ ዋና ባለቤት የኢትዮጵያ ህዝብ ደግሞ ጉዳይ የኦሮሞ ነጻነት ግንባር እንቅስቃሴ ጥያቄ ይፈጥርበታል። እና የምርጫ ህጉን መቀበል አለመቀበልና ለእሱ ጥረት ማድረግ እንደተጠበቀ ሆኖ የቀሩትንስ ታጥቆ ያለውን የኦሮሞ ነጻነት ግንባር ወታደሮች ማስፈታቱን እንግዲህ ያው ለጊዜ እኔም ልተወውና ትተው ወደ ሌላኛው መንግስት እንዲያደራጃቸው እሱን ከመስራት አንጻር አጠራ አድርጎ አንድ ምን እየተሰራ ነው የሚለውን ነገር ቢያነሱልኝ። እሱን ተግባራዊ ለማድረግ ያው ቅድም ያልኳቸውን ስምምነቶች አሁን አገርም ያወቀው ስምምነቱ ምን እንደሆነ አሁን ታውቋል። እነዚያን ስምምነቶች ተግባራዊ በማድረግ ላይ እያለን የተቋቋመ ኮሚቴ አለ። ከሁለቱ ከመንግስትም ከኦሮሞ ነጻነት ግንባርም የጋራ ኮሚቴ
ይሄ በኢንቴግሬሽኑ የአርሚውን ኢንቴግሬት በማድረግ ረገድ ማለት ነው። እነዚህ ስራቸውን እየሰሩ ባሉበት ሁኔታ ምንም እንኳ በተፈለገው ጊዜ ባይፈጸምም ሂደቶች ባሉበት ሁኔታ በመንግስት በኩል አሁን በኃይልን የመጠቀም በኃይል ወደ ኃይል በጉልበት ያንን ችግር ለመፍታት ሂደቱን አደናቅፎታል። አሁን የጋራ ኮሚቴው ስራውን እየሰራ አይደለም። ጦርነቱ ካልቆመ ተኩስ መቆም አለበት። ተኩስ ይቁም ብለን ጠይቀናል። ችግሮች ተፈጥሯል። እዚህም እዛም ለሚባለው ደግሞ ሌላ ገለልተኛ ወገን ገለልተኛ አካል ማን አጠፋው? የት ላይ ኦነግ ምን አጠፋው? በመንግስት በኩል ምን ጠፋ? ይሄስ ስምምነት ተግባራዊ ሳይሆን ለምን ቆየ የሚለው አንድ ገለልተኛ የሆነ አካል በጉዳዩ ገብቶ እንዲያው እና ተኩስ እንዲቆም የሚል አቋም ይዘን ነው ያለ ነው። ይህንን እየጠየቅን ነው ያለ ነው። አመሰግናለሁ። ወደ እርሶ ልምጣና የተነሳው ላይ መጨመር ይችላሉ? እንደው ህዝቡ ግን ወደ ልማት መመለስ የለበትም? እንደው አሁን ሁሉ ፖለቲከኛ ሆኗል በአሁን ሰዓት ላይ እና ፖለቲካው ለፖለቲከኞች ተተነላቸው ሰው ኪስ ውስጥ ሳንቲም ወደሚያስገባው እንቅስቃሴ መመለስ የለበትም ወይ? እስቲ በአሁኑ ሰዓት ባለው ሁኔታ ሁለት ኃይል ነው ያለው፣ ሌላ ሶስተኛ ሊኖር አይችልም። ሁለት ምርጫ ነው ያለው፣ ሌላ ሶስተኛ ምርጫ ሊኖር አይችልም። አንደኛው ምርጫ ይህን የተጀመረው ለውጥ እስከ ምርጫው አለት ማስቀጠል ነው። ሁለተኛው ደግሞ ይሄን ማደናቀፍ ነው። ከሁለቱ አንዱን መምረጥ ያለብን እኛ ነን። ይሄ በደንብ መታወቅ አለበት። መፍትሄውም ይሄው ነው። ያሸንፈው ይወጣል። ትግሉም ማስቀጠል የሚፈልገው ካሸነፈ አሸንፈው ይወጣል። ማደናቀፍ የሚፈልገው ካሸነፈ ይደናቀፋል። በእኛ ድርጅት እምነት እነዚህ ሁለት ነገሮች በጣም በጣም አስፈላጊ ናቸው በአሁኑ ሰዓት። ለዚህም ነው የድርጅታችን መሪ ብርጋዴር ጀነራል ከማል ገልቹ በአሁኑ ሰዓት ከመንግስት ጋር የኦሮሚያ የጸጥታና የአስተዳደር ቢሮ ኃላፊ ሆነው እየሰሩ ያሉት። ለምንድን ነው? ለማስቀጠል። ይሄን ትግል እስከ ምርጫው ድረስ ለማስቀጠል ነው እየሰሩ ያሉት። ስልጣን ፈልገው አይደለም። ከዛ በላይ የነበረ ስልጣን ነበር። የዛ አዛዥ ነበሩ ጀነራል ከማል። የታወቁ ጀግና፣ ለኢትዮጵያ የተጋደሉ የተዋጉ ያሸነፉም ጀግና ነበሩ። ይሄ አሁን ያለው ስልጣን ሌሎችን ሰዎችን ሲያስቆጣ እናያለን። ለእሱ ምኑም አይደለም። ይሄ የተጀመረው ለውጥ መቀጠል አለበት ከሚል እምነት ብቻ ነው እዛ ያለው። በሌላ በኩል ቅድም ገልጸዋል እነ ዶክተር አብይ መንግስት ጥሩ መንግስት ነው። እስካሁን በኢትዮጵያ ላይ ካየናቸው መንግስታት የዚህን ያህል መንግስት ጥሩ መንግስት የለም። ዳሩ ግን ወርቅ እንኳ ቢያነጥፍልህ መንግስት የህዝብ መንግስት በህዝብ ሲመረጥ ብቻ ነው ጥሩ መንግስት የሚባለው። ለጠየቀኝ ጥያቄ ህዝቡ ወደ ልማት መመለስ የለበትም ወይ ላልከኝ ጥያቄ በትክክል መመለስ አለበት። ፖለቲካ ዳቦ አይሆንም። ወደ ልማት ለመመለስ ደግሞ ሰላም መስፈን አለበት። ሰላም ከሌለ ልማት የለም። ያንን ደግሞ ቅድም እንዳልኩት ሰላምን የማስከበር መብት የመንግስትና የመንግስት ብቻ ነው። አመሰግናለሁ በጣም። አቶ አሚን ወደ እርሶ ልምጣና ህዝቡ ወደ ልማት መመለስ የለበትም ወይ የሚለው ጥያቄ እንደተጠበቀ ይሆንና ተጨማሪ ግን የኦሮሞ ህዝብ የኦሮሞ ወጣት የቀድሞውን ኦህዴድ ወይንም የአሁኑን ኦዲፕ የምንለውን እንዲሁም ደግሞ የኦሮሞ ነጻነት ግንባርን በድርጅት ስም መውደድ ነው መሬት ላይ ወረደ ስራቸውን በመመልከት መከተልን ያለባቸው ወደ ልማት መንገድ የሚባለው ማለት ነው። ይሄን ነበር የኛ አመለካከት። ከውጪ የመጣ ነው የፖለቲካ ድርጅቶች እቺን ሀገር የሞተችው ስፔሻሊ የኦሮሚያ ክልል ማለት ነው በኦሮሞ ህዝብ ላይ ሆን ተብሎ ኤክስፕሎይቴሽን ተደርጎበታል። ከቀዩ አፈናቅለውት በቀዩ ላይ ፎቅ ሰርተውበታል። ከቀዩ ያለምንም ዋስትና ያለምንም ካሳ
ከብዙ የኦሮሞ ገበሬዎች ከቀያቸው ተፈናቅሏል። በብዙ ቦታዎች ያለ ግብር ያለ አንዳች ያገሪቱ ገቢ ከመስገባት ሌላ ብዙ ፋክተሮች ተሰርቆበታል። ይሄንን ነበርኛ ከውጭ የመጣ ነው። ይሄን የፖለቲካ ድርጅት ካሉት አገር ከሚመሩት ፖለቲካ ድርጅቶች ጋር ቁጭ ብለን የኦሮሞን ህዝብ ከነበረበት የኢኮኖሚ መጎሳቀል እንዴት እናወጣዋለን የሚለውን በዚህ ፖሊሲ ላይ ነበር መደራደር የሚገባን። አንፎርቹኔትሊ ያዝነው መንገድ ደግሞ ሌላ መንገድ ነው። በጣም የሚያሳዝን ጉዳይ ነው። ስለዚህ አሁንም ቢሆን እኛ በክልላችን ትላንት ለዚህ ድል ያበቁንና እኛንም ከውጭ ያመጡን እስረኛውን ከእስር ቤት ያስፈቱን ኢቭን ኢሃደግን ውስጥ ተከፍተኛ ለውጥ ሆኖ ኦፒዲዮ ለዚህ ለውጥ መሪ እንዲሆን ያበቁን ቄሮዎች ዛሬም ቢሆን የኢኮኖሚ ችግራቸው አልተፈታም። እኛ የምናደርገው ትግል ዳሬ ካሁን በኋላ ለነጻነት ትግል ከለጻነት ትግል የበለጠ የኢኮኖሚ ትግል ነው ማድረግ የሚገባን ባይነኛ። ውስጣችን ሌላ ችግር የቢሮክራሲ ሲስተሙ እንዲተሳሰር ለማድረግ ከዚህ ባይጀመር ቆንጆ ነው የሚል አመለካከት አለኝ። መጀመር የሚገባው የአገሪቱን ንብረት በከፍተኛ ሁኔታ ያዛቡ ያለ ቀረጥ የአገሪቷን ኢኮኖሚ ያዛቡ ታላላቅ ፋክተሪዎችና ኢንፍራስትራክቸሮች ላይ መሆን ይገባዋል ባይ ነኝ። ከዛ በተረፈ ወጣቱ ለኢትዮጵያ ህዝብም ለተቀሩትም ማህበረሰቦች ዛሬ እየተፈጠረች ያለችውና በነ ዶክተር አብይ እየተመራችው ያለችው ኢትዮጵያ ትላንት ከነበረችው ኢትዮጵያ በብዙ ነገር የምትለይ መሆኗን መገንዘብ አለብን። ምክንያቱም ኢትዮጵያዊነትን በአንደኛ ደረጃ የሚያቀነቅን የኢትዮጵያዊነት ልዕልነት እንዲከበር በከፍተኛ ሁኔታ ከፓርቲ ፍላጎት ይልቅ ከማህበረሰቡ ፍላጎት ይልቅ ስለ ኢትዮጵያዊነት የሚቆረቆር መሪ ያገኘች ሀገር ሆናለች። ሁለተኛ ዛሬ በአገራችን ውስጥ ጠመንጃ ይዞ ኢትዮጵያን ለመዋጋት የሚዘጋጅ ወይ ተዘጋጀ የፖለቲካ ድርጅት የሌለበት ሀገር ሆናለች ሀገራችን። ይህንን ደግሞ ሊፈጠር የቻለው በዚህ በቀን አመለካከት ባለው ሊደር መሆኑን መርሳት የለብንም ነው። ሁላችንንም ውጭ ያለን የኦሮሞንም ሆኖ የአማራ ድርጅት ነኝ ባይሆንም የትግራይንም ጨምሮ የኦጋዴንን ሁሉንም በሰላማዊ መንገድ ወደ አገር እያመጣ እቺን አገር በሰላም እንገባ የሚል መሪ የተፈጠረበት አገር ስለሆነ እቺን አገር ሁላችንንም በመደመር በተባለው ቋንቋ፣ በፍቅር በተባለው ቋንቋ፣ በይቅርታ በተባለው ቋንቋ እቺን ሀገር የመጠበቅ የሁሉም ማህበረሰብ ኃላፊነት ነው። እሺ፣ አመሰግናለሁ በጣም። የመጨረሻ ጥያቄን ለአቶ ቀጀላ ላቅርብና ውይይታችንን እናጠቃልላለን። ሁለት ነገር ላንሳ አቶ ቀጀላ። አንደኛው ነገር የመስቀል አደባባዩ ሰልፍ ኦነግን ሸውዶታል ይላሉ ሰዎች። ከምን አንጻር ነው እንደዛ የሚሉት? እንግዲህ እርስዎ ክሊር እንዲያደርጉት ፈልጌ ነው። ያኔ ያን አደባባይ ጤም ያደረገው ወጣትና ህዝብ ሁሉም የኦነግ ደጋፊ እንደሆነ አስቧል ኦነግ ይላሉ። በአጋጣሚ እኔ ለስራ ጉዳይ እዛ ስለነበርኩኝ የመጡ ወጣቶች ብዙዎቹ የዳውድ ኢብሳን፣ የዶክተር አብይን፣ የኦቦለማን ነው ቲሸርታቸው ላይ አድርገው የመጡትና ኦነግ የራሱ መስሎት ሀሳብ ቀየረ ሀገር ከገባ በኋላ እንጂ ድሮ ሰላም ነበር አመጣጡ የሚላሉ። ይሄን እርሶ የራሱትን ድርጅት ግልጽ ያደርጋሉ። ሁለተኛ ነገር ደግሞ ከሰሞኑ የሰማነው አንድ ሀሳብ አለ። ምክትል የታማጆር ሹሙ ብርሃኑ ጁላ አንድ የተናገሩት ነገር አለ። የኦሮሞ ነጻነት ግንባር ወደ ሀገር ውስጥ በሚገባበት ጊዜ ህዝብ በሬውን አርዶ አበላው፣ ከዛ በኋላ ግን ኦነግ መልሶ ያን ህዝብ ዘረፈው፣ ገደለው፣ አፈናቀለው የሚል ነገር አንስቷል። ምን ምላሽ አለ ለዚህ? በተለይ ወጣቱ አካባቢ አንኤምፕሎይመንት ስላለ፣ ግሪቪየንስ ስላለ፣ መንግስትም ኮንትሮል ማድረግ ያቃተው እንቅስቃሴ እንዳለ ነው። ከኦነግም ከማንም ቁጥጥር ውጪ የሆነ ማለት ነው። ሶሻል ፕሮብለም፣ ኢኮኖሚክ ፕሮብለም አለ። ችግሮቹ መፈታት አለባቸው። በሂደትም ይሁን በአግባቡ መፈታት አለባቸው። አድሬስድ መሆን አለባቸው። ችግሮቹ አሉ የሉም ተብሎ አድሬስድ ከሆኑ በኋላ መፈታት አለባቸው ብለን እናምናለን። መስቀል አደባባይ ምናልባት ሳይሻገሩ ሆነም አንድ ጥያቄ አለኝ። ይቅርታ በጣም አርዲቶክ እንደታየ በፍጹም አላረገው። መንግስት ያቃተው ነገር አለ የሚል ነገር አንስተውልኛል አሁንና፣ ይሄ ድምጽ ደግሞ ህወሓት አካባቢ ይሰማል ብዙ ጊዜ
ማስተዳደር አልቻለም መንግስት ይያሉ የመንግስትን ደካማ የሶሻል አንድሬስት የሚባለው ነገር በማጉላት የሚያሳዩ ነገር አለ። እኔ ብዙ ቦታ ላይ ደም የመምህራን ስብሰባ ላይ ዶክተር አብይ ያነሱት ንግግር ግን አለ እቺኛው ንግግር ራሱን አንስተው መግደል ስላቆምን ማሰር ስላቆምን ነው አለ። መግደልና ማሰር ደግሞ የተለየ ጸጋ አይጠይቅም ጭካኔ ብቻ ነው የሚጠይቀው። ስለዚህ መንግስት እንዲ ነው እየተረዳ ያለው የርሶ ድርጅት እንዴት ይረዳዋል ይሄን ሐሳብ? የኔ ድርጅት ምረዳው በተለይ ሎካል ጋቨርንመንት ወረዳዎች ላይ ብትሄድ አሁን በጊ ብትሄድ ግዳሜ ብትሄድ ማቃቸውን ቦታ ነው መጣቀቅሳቸው በሚራብም በምስራቅም ወደ መይሶ ወደ ሌላ ብትሄድ ሎካል ጋቨርንመንት ፋንክሽን ያረጋ አይደለም። ፖሊሱ ስራውን እየሰራ አይደለም። ፍርድ ቤት በአግባቡ አይሰራም። አስተዳደሩ ስራውን መስራት አልቻለም። it is beyond their control ከቁጥጥራቸው ውጪ ሆኗል። እዛው ስርዓቱ ውስጥ ደግሞ ችግር አለ። ችግር ፈጣሪዎች አሉ። በመንግስት አካላት የመንግስት አካላት ሆነው ችግር የሚፈጥሩ አሉ። ይሄን ማለት ፈልጌ ነው እንጂ አጠቃላይ እንደ ሀገር ሀገሪቷን ይዘው ማቆም አልቻሉም ማለት አይደለም። የታገሉ ነው ለማቆም እነሱም እኛም ያገዝናቸው ነው። ሌላው የመስቀል አደባባይ እኛ ገና እዚህ ሳንመጣ ነው የህዝቡን ድጋፍ የምናቀው። ስለዚህ ኦነግ ገባ ሲባል ህዝቡ ወደ ሜዳ ወይም ወደ አደባባይ መጉረፍ ይህ አዲስ አይደለም። የምክትል ኢታማዦር ሹሙን አንስዋና ሰነት ያልመለስኳት እሳቸው ያነሱት ነገር አለ። ያነሱት ሶስት ነገር ነው ስለበሬ ታረደ በክተር እ ከምትን ይወጣ ንግግር ነው። ምንድን ነው የምለው ኦሮሞ ሰፉ ነው የምለው ታቡ ታቡ ባን ወግ ወጉን ያልጠበቀ ቫልዩን ያልጠበቀ አነጋገር ነው አይባልም። እጅግ በጣም አመሰግናለሁ። ተመልካቾቻችን እንግዲህ ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር። እዚህ ስቱዲያችን ድረስ መጥተው እንዲህ አይነት ውይይት ከኔ ጋራ የተወያዩት አቶ አሚን ጁንዲ የኦሮሞ ነጻነት ግንባር ለአንድነት ዋና ጻፊ፣ አቶ ተማም ባቲ የኦሮሚያ ብሔራዊ ፓርቲ የድርጅትና የፖለቲካ ጉዳይ ኃላፊ፣ እንዲሁም ደግሞ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል ነበሩ። እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ስላረጋችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ለዛሬ ያዝነው ይህን ይመስል ነበር። ሳምንት በተለየ ርዕስና በተመሳሳይ ሰዓት እንገናኛለን። እስከዛው ጊዜ ድረስ መልካም ጊዜ ይሁንላችሁ።